ሳይ መሽ እንድነቃ ደጋግማ ድንገተኛ ክፍል ተገኘ። ምን አይነት ስሜት አለው? ጀንበሯ ጠለቀ የህይወት ቅመሜ ሱሴ የደስታ መንፈሴ ለሊት እንደ አጋጣሚ ነው ያመማት እና እኔ እንደዚህ ኩራሊም አልጠበቅኩም ነበር እና ከሌሊት 8:30 እስካሁን ድረስ እንቅልፍ አልተኛውም። እሷ ግሉኮዙ ሲሰጣት ጠንቧ ብላ ተኛች። ለሊትማ በቃ አረ በስማ በቃም ጓዛችንን ጠቅለን ወደ ቤተሰቦቻችን ጋር እንሂድ። እዛው ቤተሰቦቻችን ጋር ነገር ሲፈጠር በዙሪያችን ይከቡናል ብቻችንን። አረ ከባድ ነው እንዴ! እኔ በጣም ሌሊት ላይ በቃ ሆዴ ናለችኝ፣ ተነሳች። ከዛ በቃ ከባድ ቁርጠት ማንቀጥቀጥ እንደትግግግግግግግ እያለች እኔ እንጃ ስደነግጥ ነው እንደዛ መሆኑ። ብዙ ጊዜ ያልሰጠዋት ነገር የለም፣ እምነት፣ ጸበል። ብዙ ነገር አደረኩኝ። እንግዲህ እኔ ያው እስካሁን ቁጭ ብያለሁ። ያው እዛው አለ አኑን ጥለነዋል። እንግዲህ አኑን ለአክስቱ ጥለን እኔ ይኸው ኢመርጀንሲ ክፍል ውስጥ ድንገተኛ ክፍል ውስጥ ተገኘው። እውነቱን ልንገርሽ፣ በፈጣሪ ምዬ ፍቅሬሞች ልበልሽ በቃች ብቻ ነሽ። ሌሊት ቁጭ ብድጋ ሰራሽኝ። በሌሊት ተነሳ የሆነ ነገር ሰራው ብይ። ምንድን ነው ግን የሰራው ብይ? ደንግጠሃል እንዴ? አይደለም፣ የሆነ ሆድ ያዝ ያረጋት ሲባል ስለሰማ ራሴን አመመኝ። አንተም እኮ ግን የሰጡት ይስጡኝ እዚህ ልተኛ። ስትራፖ ነው ሱኳስ ተጫዋች ነው።
ቢፎር ኤንድ አፍተር ታዩታላችሁ እንዴት እያደረገች ነው። ከባድ ነው። ድንገት ነጋሻ እግዚአብሔር ይመስገን። ይህ ነገር ሲሰካ እንደነበረ ስሙ ነገር ስሙ ነበረ እዩ ፈሪ፣ በጣም ፈሪ ነሽ። አሁን ውጤትሽ ደርሷል እንግዲህ የሚባለው እንሰማለን። የሶስት ወር ነፍሰ ጡር ነሽ። ሶስት ወሩ አለፈልህ በቀላሉ እንኳን አለፈልህ። እንዴት እያደረገች ነው? እግዚአብሔር ይመስገን በጣም ደህና ነኝ። አሁን በጣም ደህና ነኝ፣ አታስቡ። ድንገት በአንዴ በቃ እንዴት ነው ሌላ ሰው ሆንኩ፣ ተቀያየርኩ። በቃ በአንዴ ወንዴ። እኔማ በቃ ምን በጣም በቃ እንደሰማ በጣም እንዲህ ደነገጥኩኝ። እኔማ ሌላ ነገር አሰብኩኝ ለመናገር ቤተሰቦች ሁለተኛ ልጅ ሊመጣ ነው እንዲህ ምናምን ብዬ በቃ የሌለ በም ታውቃለህ። ሁለተኛ ልጅ ለነገሩ አላውቅም። ዶክተሩ ጣምሚው ቀስ ብዬ እያለሳለስኩ ልንገርህ ብዬ ነው እንጂ ሁለተኛ ልጅ ሊከሰት ይችላል። ልጅ በረከት ነው፣ በረከት ነው። እኔ በረከት አይደለም አላልኩም፣ ግን ይጀምር ዶክተሩ ሙጣ ብለኝ ብቻሽን ነው ያቀምሽ። ለምንድን ነው እኮ ነው ልክ እንደገባን እኔ በጣም አሞኝ ምናምን። እኔ ደግሞ ከዩ ጋር መለየት አልፈልግም በቃ ሆስፒታል ስገባ እና እስቲ አንድ ይውጣለው የምር ማለት ነው። አሁን እኮ እኔ ልደብቅ ምልክ ቀስ ቢል ነገር ስለፈለግኩ ነው እንጂ ዶክተር ውጣ ብሎኝ ነገር አለ። ምን አለሽ? አሁን ማውራት አልፈልግም። አባከልጅ አዲ ብቻ እሱን ውጪ ውጣለው እና የጠየቀኝ ነገሮች አሉ ጠየቀኝ። ከዛ በኋላ ስለ እርግዝና ነገረኝ ምናምን ነገር። አሁን ተሽሎሻል? እግዚአብሔር ይመስገን። ምንም ስሜት የለም። በጣም እግዚአብሔር የተመሰገነ ይሁን። አሁን በጣም ተሽሎኛል። ግን በአንድ ሌሊት ኦልሞስት ሌሊት 8 ሰዓት አካባቢ ነው የጀመረኝ ማለት ነው። ስተኛም ነበረ ስሜት፣ ግን በቃ ሌሊት 8 ሰዓት እሱ ሌላ ቦታ ሊሄድ ነበረ እና የመሰለው መጀመሪያ እያመመኝ ነው ስለው እንዳይሄድ ነበር የመሰለው። ግን እንዲለየኝ ስለማልፈልግ አመመኝ ያልኩት ነበር የመሰለው ማለት ነው። ከዛ በቃ ሌሊት ማን ይቻለኝ። በጣም ከባድ ነበር። አንተ ግን በጣም ጎበዝ ነህ። እንዴት በጣም ትሳቱ ታደርጋለህ ማለት የሆነ ምንም አይቀፍህም ምናምን ነገር ይቀፈኛል ቢሆንም ብቻ አላውቅም። በጣም ጎበዝ ነው። አንቺ እንደዛ ሆነ አንቺ ሆንሽ ሆነ እኔ ሆነ የሆነ ጊዜ እንደታስታውሰኛለህ እንትን ነኝ አግኝተኛል እኮ እንደዛ አንድ ቀን እኮ አመሃል አሞኝ እኮ እንደዛ። ግን አንተ ምንድነው ያው አይወራም። ግን በጣም ጎበዝ ነው። አት በቃ ትጥላለህ ሁሉን ነገር አንተ እንዲህ ኃላፊነትን ትወስድ ሰው ነበር። ግድ እኮ ነው ታዲያ መራመድ ነው ያቃተኝ፣ ደረጃ መውረድ ነው ያቃተኝ። በቃ እንደውም የሆነ ሰዓት ምንድን ነበር የሰጣችሁኝ? አዎ ፓፓያ ጁስ ጠዋት ላይ ስነቃ ፓፓያ ጁስ ስጠኝ። እሱ የሆነ እንትን አደረገኝ አረጋግጥ። እኔ በቃ ይቆምላታል ብዬ በጠዋት ነው በሌሊት የተነሳው እና ጨጨብሳ ሰራሁላት። ጨጨብሳ ዘይት የበዛበት ጨጨብሳ ምንድነው? ሻይም አለው አስቡት። አሞኛል በቃ አስጠልቶኛል ነው። እሱን አንዴ ጎረስኩ ገና ሳየው በቃ ዘገኝ እኮ አልነገርኩህም እንጂ ገና ሳየው የበላሁት እንዳለ ወጥቷል። አስቦታል እንዲሆነሽ አታውቂም። ለመጀመሪያም ጊዜ ይመስለኛል በህይወትሽ ምን ተማርሽ? አሁን የተማርኩት ነገር በጣም በቃ ለራሴ መሆን አለብኝ፣ የራሴ መጠበቅ አለብኝ። ለእኔ ብቻ ሳይሆን በቃ ለቤተሰቤም ለልጄም መሆን አለብኝ። ራስሽን ሳጠብኝ ነው እንዴት ተማርሽ?
አዎ ግን የሆነ በቃ አዎ ሞስት ፕሮባብሊ እኮ የሆነ ፎልት የሆነ ጥፋት ስላጠፋ ነው የምትታመመው። እና በቃ ይሆናል አይደል? ለእኔ ብቻ አይደለም ለካ ዶክተሩም ሲናገረኝ ልጅሽ ምናምን ነገር ሲለኝ በቃ ለአንቺም ለልጅሽም የሆነ እኮ ነገር የለም በቃ በጣም እንትን ብለዋል። እንዴ ብዙ አረገች ሁሉም ነገር ብዙ አረገች። እሱ ደግሞ ዶክተሩ ደግሞ ያገኘ ምርመራው ና ምንም ምግብ መብላት ማለት ሁሉ ነገር ከሰውነት ከወጣው ፈራ ና ኤቭሪቲንግ እዛ ቀዝቃለበት ፕሬዠሪ 80-50 ማለት ኦልሞስት በጣም በቃ ደሚ አንሷል ማለት ነው። እና በቃ እንደዛ ሲለኝ ኦኬ እኔ ደህና መሆን አለብኝ ልጅ ደህና እንዲሆን ቦዲ ያለች መሰለኝ። ከዛ በቃ እንትን መንቀጥቀጣላ መንቀጥቀጥ አንዴ እንደ ሰውዬ ይባሃለው ጉዞኝ ታስተዛለ አንዴ ጉዞኝ ቤተክርስቲያን ንግስ ወስዶኝ ሰው ፊት እንትን ብይበታለሁ ተንቀጥቅጭ እንደምን በቃ እግዚአብሔር ረድቶኝ ማለት ነው ስትወር እዚህ ላይ አረበች ነብሰ ጡር ሆና ቤተክርስቲያን ላይ ንግስ ልናነግስ ሄዳል ማለት ነው። በቃ እንዴት ብዬ ልንገራችሁ የሆነ አፈነኝ ነው ሞቀኝ ነገር አልችኝ አውቀዋለሁ ሊያዞረኝ ሲል የሚሰማኝ ስሜት ይዣት ሄድኩኝና ይዣት ሲሄድ ማቀፌ ጠቀመኝ። ይዣት እየሄድኩ ሄደች በቃ ማለት ሄደች ልትወርቅ ልትሄድ ስትል ቁንጠረ ነው ያደረኳት። እንደዚህ ብለህ አሁንም ዶክተሩ እንደዛ የሆነ መቀመጫ ድንጋይ እግዚአብሔር ይስጣቸው ስል አሁን ሆስፒታል ያለ አስኪኝ ማለት ነው። አሁን ኪሎ ጨምራለች አልችላትም በዶክተሩ እጅ ነው የተያዝኩት በአሁኑ በደም ሲያዩ ወተሻል ሌላ ክፍል የምትገቢ ሌላ ክፍል ልትገቢ ስትይ በሩ ጠበበ። እሱ ቀድሞኝ ወጣ። እኔ ደግሞ አላውቅም ግን እሱ እንዳያዘኝ አውቄያለሁ። ስላልተመቸኝ በቃ እንደንትን ያዛት እንደ እንዲያያት እንዲህ እንዲህ መሰላችሁ። እሱ ደም ሊወስድ ረጅም ሰዓት ቆየ ላብራቶሪ ማለት ነው። ደም አጣ ከዛ ሲስብ እኔ እስኪስብ አልቻልኩም። በቃ እንዲህ ያለው እያመመኝ ነው እየነገርኩ እኮ ነው እያዞረኝ ነው ለ ከዛ የዘሮች ነው እሺ ምግብ አልበላሽ ነው ከዛ በቃ እሺ ብሎ ከላብራቶሪ ክላስ ወደ አልጋ ክፍል እስኪወስደኝ ድረስ እንሄድ በቃ እዛ አልቻልኩም። ከዛ እሱ አፈሰኝ ማለት ነው። አልጋ እኮ ከፍታው ይሄን ያክል ግዙፍ ነው። ከዛ እሱ ሲወጣልኝ ገባ። አላየሁሽም እኮ አይነሽን አንቺ አሳፋሪ አዋረድሽኝ እያልኩ ወገቤን አስሬ ተንከባክቤ። ግን በቃ በጣም ከባድ ነበር። ሌሊት ላይ ሁለተኛ ትለኛለች። እኔ በቃ እየገለለች የመሰለው እሱ ነገ ሊሄድ አስቧል። ነገ የሚሄድበት ቦታ አለ። ነገ ይሄዳል ሲባል ብዙ ጊዜ ይሄዳል ሲባል ስለምነጫነጭ እሱ የመሰለው በቃ እንዳልሄድ የፈጠርኩት ምክንያት ነበር የመሰለው። ከዚያ በቃ መንቀጥቀጧ ምናምን የጀመረ ነበር። በቃ አልቻለችም ማለት ነው። እንዲህ መነሳት ከበደ አልጋ ላይ ሲያማት ራሱ ምንም በቃ ከመኝታ ቤት ሶፋ እዚህ ጋር ለመድረስ እንሂድ ብሎኝ ሆስፒታል ከመኝታ ቤት እዚህ ለመድረስ ማሚራ መድሮ ጭቆ የምጦት እዚህ ጋር ሶፋ መጣችና ደግሞ ተዘረገች። ከዛ ጣች ፓፓያ ትንሽ እንድትራመድ እንደምንም ብለን ተሸካክመን ሆስፒታል ይዘናት ገባን። እንግዲህ እግዚአብሔር ይስጣቸው ደስ በሚል ሁኔታ በቃ ቀድሞ ደም ምናምን አልወሰዱም ነበረ። ወሰዱ ሰጧት እና ምናምን ለጉርኮስ ሲወጉኝ ደም ምናምን ወሰዱ። ብዙ የሚታዩ ቴስቶች ነበሩ። እነሱ ደግሞ ለመውሰድ እስክትረጋጋ መጠበቅ ነበረባቸው እና በጣም እግዚአብሔር ይስጣችሁ። ተንከባክበዋታል በደንብ አድርገው እና ብቻ አንዳንዴ የማታስቡት ነገር ግን ማለት ነገ እንደዚህ ያደርጋለሁ ብላችሁ ድንገት ትታመማላችሁ እና ያላችሁ ጤና ያላችሁ ሰላም ዋጋ አትሰጡት። አንዳንዴ ሆስፒታል ሲሄድ ነው እንደዚህ አይነት ስሜት የሚሰማኝ። ማለት ሰዓት ቁጭ ብለን እናንተ ስናወራ እዛ ሆስፒታል ሆኖ የሚሰቃይ ይህን ጤንነት የሚናፍቅ ሰው አለ እና
ተመስገን ብሎ አዲስ ቀን ሲሰጥ ተመስገን ብሎ ተንፍሶ መኖር ይሆናል። የምናማርበት በጣም ብዙ ምክንያቶች አሉ። ለማማር ካልክ ማለት ነው፣ መቁጣት ከጀመርክ አያልቅም። ግን ያን ጤን በቃ ማሰብ መቻል፣ አይምሮ ኖሮ በቃ አለ አይደል፣ ጤነኛ መሆን መቻልክ፣ መተንፈስ መቻል፣ እንደ ልብ መስራት መቻል፣ በቃ ያንስ እዛ ስራ ላይ ቁጭ ብለክ መስራት መቻል፣ ያን ስራ መስራት መቻልክ ትልቅ ነገር ነው። ምክንያቱም በቃ ጤና ነው ለካ ዋናው። መተንፈስ የቻልከው ጤና ስላለህ ነው። መቆም መራመድ የቻልከው ለካ እያንዳንዱ ነገር ዋጋ አላት። እውነት አንዳንዴ ሆስፒታል ስትገባ አይደል እንደዚህ ነው ስሜ የሚሰማችሁ። ብቻ በቃ እዛ ግሉኮሱ ሲደቀንልኝ የተኛውበት ቦታ ደግሞ ይሄ ኦክሲጅኖች አሉ እና እሱን ሳይ በዚህ ሰው ተነፍሳለሁ። ገብቶሃል? ትንፋሽ አጥሮት ይሄ ያግዝሃል ተብሎ አፍንጫ ውስጥ ይደረጋል። መተንፈስ መቻልክ አንድ ስራ ስትሰራ ይህን እንደዚህ ማድረግ ይሆን ብቻ የሆነ ተግባር ስትሰራ ጤነኛ ስለሆንክ ነው ያንን ተግባር መስራት የቻልከው። እና በቃ ተመስገን፣ ይህን ጤና ሰጠኝ፣ ይህ እንድሰራ ስላደረገኝ አመሰግናለሁ። ብቻ አለ አይደል የሆነ የምናመሰግን ይሄ የምናማርባቸው ነገሮች ያም ይመጡብናል። እሱን ነገር ለመተው እየሞከርን ይህ የምናመሰግንባቸው ምክንያቶች መራመድ መቻ። ይሄ አንዳንዴ ምንም የለም እኮ ይላል ሰው። መተንፈስ፣ መናገር ብቻ ብዙ ነገር ተሰጥቶናል በነፃ ማለት ነው። መራመድ መቻል ብቻ ብዙ ነገር እነሱ ነገር መቻላችን በጣም ይሆናል አይደል? ትልቅ ስጦታ ነው። የሆነ የምናመሰግንበትን እየፈለግን ነው ማመስገን ያለብን። እኔ አሁን ብላ ነበረ ሌላ ቅር ነበረ፣ ግን በቃ የለም እናቅናለን። አስቀርቻለሁ። ከባድ ነው። እና ምን ተማሽስ ማለት ምን የምታስተላልፍ ነገር አለ? በቃ ይህን ነው ልልህ የምችለው። ማለት በቃ አሁን እስከንለጃናሉ ነገር ለካ ዋጋ አላት። አዎ በጣም ሁሉ ነገር ዋጋ አለው። እና ደግሞ ጤናችንን መጠበቅ አለብን። እውነት ለመናገር ይላታለ። በጣም እኔ ያለሁት ራሴ ሆነ ለመናገር ለአንቺ ለቤቢ ምናምን ማለት ነው ኤክስትራ ነገር ነው። ለራሴ ስኖር ነው መኖር የሚችለው ለሌሎቹ እንደ እኔ ራሴን ካልጠበኩኝ እኮ ከባድ ነው። አንቺና ቤቢ ምንም ናችሁ፣ ቤተሰቤ ምንም ነው። የሆነ ራሴን ስጠብቅ ግን ለነሱ እንደምኖር ለነሱ እንደምቆይ የሆነ ብዙ ጊዜ ይሻለሁ ዶክተር ስነገር ተለይ እና ለራሳችን እንኖር ለራሳችን እንኖር ስለ የሆነ ሰልፊሽንም ሳይሆን አላደለ በቃ እኛ ስላለን እኛ ስለበረታ ሌላ ሰው እኮ እኛ ስንኖር ነው ለሌላ ሰው መትረፍ የምንችለው። እኛ ስንሰራ ነው ለሌላ ሰው ብዙ ጊዜ እንደዛ ላለኝ እኔ በህይወት ስኖር ነው ለአንቺ መኖር የምችለው። እግዚአብሔርም አንድ ስብከት አለ፣ እግዚአብሔርም 100 ብር ብሰጥ 90ውን ለራስ ተጠቅመ 10ውን ለሰው ስጥ ለእኔ ስጥ ነው የሚለው። 10ውን ለእኔ 90ውን ለራስ። ይህ ማለት አንተ መቅደም አለብህ መጀመሪያ 90ውን ለራስ ተጠቅመ 10ውን ለእግዚአብሔር ትሰጣለህ። 100 ብር ቢሰጥ 10% ለእግዚአብሔር ማለት ነው። ስለዚህ እሱ ራሱ እግዚአብሔር በራሱ አብዛኛውን ለራስ ለእኔ ያች ትንሿን ነው ያለው ማለት ነው። ሰው ለራስ ተርፈህ ነው ለሌላው ሰው መትረፍ ነው መኖር የምንችለው። እኔ ብዙ ጊዜ ሀሳቤ እንደዛ ነው። በቃ ብዙ ነገር ማድረግ የምንችለው ስንኖር ነው። ሌለው የለውም ነው በቃ ያብቃ ለዛ ያልቃል። ስለዚህ ሁላችንም ለራሳችን እንኖር፣ ራሳችን እናመስግን። ስለጤናችን መተንፈስ ስለመቻላችን መራመድ ስለመቻላችን በእውነት በጣም ትልቅ ዋጋ አለው። ሰነፎች ነን፣ እንደክማለን። ብንበረታ በቃ ብርቱ አልሆንም። የሆነ ሰዓት እንወርዳለን ወርታችንና ብቻ በተቻለን አቅም ብንበርታ፣ የሚያበረታን ሰው ደግሞ ይኖረን ከጎናችን። ስትደክም ልክ ስትደክሚ ፑሽ የሚያደርግሽ ስትደግሞ ፑሽ የምታደርግ ሰው ቢኖር በጣም ደስ ይላል። እንደዛ አርጉ እንላለን። ደግሞ በጣም ፈሪ ነኝ እኔ በኢየሱስ ፊፈራለው። በቃ እስኪገባ ያለው ስሜት ኤቭሪቲንግ ነው የምፈራው። በቃ ሕክምና ወለድ በኋላ በጣም ነው የምፈራው። በቃ ሆስፒታል ነጭ ያደረገ ዶክተር ምናምን እፈራለሁ። በቃ እንዲህ ነው የሚያደርገኝ እና በጣም በቃ ያስፈራ። እግዚአብሔር ፈቅዶ ቁጭ ብለን እያወራ አላችሁ ነው። ይሄ ያልወለቀው መርፌ ተመላላሽ። ሌላው ነገር ደግሞ የሆኑ ሁሉ ነገር ሰላም ሆኖ ምናምን ሄደን አሁኝ ምናምን ልክ ልንወጣ ስንል ዋጋ ተነገረው፣ የአልጋው የኤቭሪቲንግ ምናምን።
ፕራይስ ተነገረው ቶታል ፕራይስ ይነገረው እሷ ሞት በቃ እሱ እንደው ሹሩሩ ማለት ነው። አሁን በቃ ቤት አንዳንዴ ያስቃችኋል የሚጠራው ብር ዶላር ጨምሯል። አሁን መርፌዎቹም በዶላር ነው የሚገቡት። ከዛ እሱን ሹሩሩ እንዲያራግቤ ምናምን ቤታችን ገብተናል። እኔ አልለቀቀኝም እስካሁን። እሱ ደግሞ እሱን በተራው ለእኔም ስጡኝ ምናምን ሊላቸው ነበረ፣ ግን ሳስበው ፕላስቲክ ጨምሮ ነው ብሩ አስወጡልኝ ብዬ ወጣለች። ብቻ እግዚአብሔር ይመስገን በጣም ደህና ነኝ አሁን። በጣም ተሽሎኛል። በጣም ወደ ራሴ ተመልሻለሁ አይደለ? ተመስገን ተመስገን። እንግዲህ ቤተሰቦቻችን በቀጣይ ጤናማ ሆነ በጤናማ ቪዲዮዎች እንገናኛለን። በጣም ነው የምወዳችሁ። ሰላማችሁ ይብዛ በያላችሁበት። ሰላማችሁ ጤናችሁ ይብዛ። በጣም ነው የምንወዳችሁ። ሌላው ነገር ደግሞ ራሳችሁን ጠብቁ፣ አመስግኑ። አሁን በተከሰተችው ነገር ያው ልንላችሁ የምንችለው ይህንን ነው። ቻው፣ ሰላም ሁኑልኝ።